ታላቅ ባለሙያ ናቸው። በዛሬ ሁለት ጠዋት 2:20 አካባቢ መስቀል አደባባይ ከዋናው መንገድ ገባ ብሎ በሚገኘው ቦታ ላይ በወቅቱ ይዘውት በነበረው V8 መኪና ውስጥ በመሪ መቀመጫ በኩል ህይወታቸው አልፎ ተገኝተዋል። ፖሊስ እንደተገነዘበው ከሆነ የህይወታቸው ያለፈው በጥይት ተመተው እንደሆነና በነበሩበት መኪና ውስጥ በቀኝ እጃቸው በኩል ሽጉጥ ፖሊስ ሽጉጥ እንደነበረ ለመታዘብ ችለናል። እንግዲህ ልነግራችሁ የምችለው ይህን ያህል ነው። ዝርዝር አሟሟታቸውን በተመለከተ ከጠዋት ጀምረን እስካሁን ድረስ የተለያዩ የፎረንሲክ በቦታው ላይ ሁሉንም ባለሙያዎች፣ የፖሊስ ባለሙያዎች፣ የምርመራ ባለሙያዎች በተገኙበት የፎረንሲክ የአሻራና ሌሎች ሳይንቲፊክ በሆነ መንገድ ለመውሰድ ተሞክሯል። በአካባቢው የነበሩ ሰዎች የአይን እማኞች እና ማስረጃ ይሰጣሉ የተባሉ ሰዎች በሙሉ ተይዘው ምርመራ እየተደረገ ነው ያለው። ቢሮአቸው አካባቢም ያለው ነገር እንደዚሁ ተገቢውን የሆነ ምርመራ ከዚህ ጋር ከእሳቸው ጋር ከግንኙነት በተለይ ዛሬ ጠዋት ጀምሮ የነበረውን ግንኙነት በተመለከተ በተቻለ መጠን ያመላክታሉ፣ ለመረጃ ወይም ለማስረጃ ያመላክታሉ የምንላቸው ነገሮች በሙሉ በማሰባሰብ ፈጣን የሆነ የአሟሟታቸውን ሁኔታ የሚያሳይ የምርመራ ውጤት ለሕዝቡ ይዘን ለማቅረብ በየደረጃው ሁሉም ባለሙያዎች፣ የፖሊስ ባለሙያዎች ተከፋፍለው ርብርብ እያደረጉ ነው። እንግዲህ የኢትዮጵያ ፌዴራል ፖሊስ ኮሚሽን በእሳቸው አሟሟት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ፣ ለቅርብ ጓደኞቻቸው እና ለስራ ባልደረቦቻቸው እንዲሁም ለመላው ኢትዮጵያ ሕዝብ መጽናናቱን ይመኛል። አመሰግናለሁ።